ውብ ሆኖ መገኘት የብዙዎች ምርጫ ነው። ግለሰቦች ይህን አዘውትረው ሲያደርጉ ዘናጭነታቸውን መስክረን ማለፍ ነው። ውበትን ጥበቃው እንደ ማህበረሰብ ልማድ ሆኖ ሲተገበር ግን ባህል ሆነና እንደምን ሆነላቸው ያሰኛል። ውዳቤዎች እንዲህ ናቸው። ውበትን ጥበቃ ለድርድር እንደማይቀርብ ማህበረሰባዊ ልማዳቸው ነው። ለውዳቢዎች የኑሮ መሰረቱ አርብቶ አደርነት ነው። ወቅትን ተከትለው ለከብቶቻቸው ምግብና ውሃ ፍለጋ ከቦታ ቦታ ይንቀሳቀሳሉ። ኒጀር፣ ናይጄሪያ፣ ካሜሮን፣ ቻድና መካከለኛው አፍሪካ ሀገራት የውዳቢዎች መገኛ ናቸው። አርብቶ አደር እንደመሆናቸው መጠን ተዘውታሪ ምግባቸው ስጋና የእንስሳት ተዋጽኦ መሆኑ ወዛም አድርጓቸዋል ብለን ከገመትን ተሳስተናል። ስጋ በዓል ሲሆን የሚመገቡት እንጂ ከዕለት ተዕለት የምግብ ዝርዝራቸው ውስጥ አይገኝም። ወደ ጥራጥሬና የእህል ዘሮች ያመዝናሉ። የውዳቤ እንስት ቆነጃጅት አምረው ለመታየት የፊት ንቅሳት፣ ባህላዊ መዋቢያዎች፣ ባለደማቅ ቀለምና ልዩ ጥበብ ያረፈባቸው አልባሳት ይጠቀማሉ። እነዚህ በደማማቅ ቀለማት ያሸበረቁ ውብ አልባሳት የውዳቤ ሴቶች ስራዬ ብለው በከፍተኛ ጥንቃቄ የሸመኗቸው ናቸው። በዓለም አቀፍ ገበያ ለሽያጭ ሲቀርቡ ዳጎስ ያለ ገንዘብ ያስገኛሉ። አንድ የውዳቤ ማህበረሰብ አባል በማህበረሰብ ውስጥ ዋጋ እንዲኖረው ከፈለገ ስነ ምግባርን፣ ጥበብን፣ ጥንካሬን፣ ኃላፊነትንና ራስን የመግዛት ብልሃትን መካን ይኖርበታል። ትውልዳቸውን በዚህ መልኩ ለመቅረጽ የሚተጉበት አስተምህሮም አላቸው። ፑላኩ የውዳቤ ማህበረሰብ ማንነቱን ጠብቆ ዘመናትን እንዲሻገር ጉልህ አስተዋጽኦ አበርክቷል። የእኛኑ ሀገር ጨምሮ በብዙ ሀገራት የተደረጉ ጥናቶች እንደሚያሳዩት ውበትን መጠበቅ ጉዳይ ብለው ትኩረት የሚሰጡት ከወንዶች ይልቅ ሴቶች ናቸው። ይህ መሆኑ ተፈጥሯዊና ልከኛም ነው ሲሉ የሚሞግቱ አሉ። ውዳቤዎች ጋር ግን ይህ ብዙዎቻችን የተቀበልነው እውነት ቦታ የለውም። በውዳቤዎች ሰፈር ለውበታቸው አብዝተው የሚጨነቁት ወንዶቹ ናቸው። ውበታቸውን ለመጠበቅ አብዝተው ይለፋሉ። ለመዋብ የሚያጠፉት ጊዜ፣ ገንዘብና ፈጠራ ከባከነም አይቆጠርም። ማለዳ ከቤት ሲወጡ አይተውት የወጡትን ፊታቸውን ካለማመናቸው የተነሳ ከእጃቸው የፊት መስታወት አይለዩም ይሏቸዋል። አሁን ፊታቸውን ሲያዩ መዋል ደስ የሚሰኙበት ተግባር ነው። ይህ ተግባር ታዲያ ሴታ ሴት አያሰኝም። የውዳቤ ሴቶችም አምነውበትና ተቀብለውት ወንዶቻቸው ቆንጆ እንዲሆኑላቸው ያበረታታሉ። ወጣቱን ውዳቤ ለትዳር ተመራጭ ከሚያደርጉት መስፈርቶች አንዱና ዋነኛውም ቁንጅናው ነው። ውበት እንደ ተመልካቹ ነው መባሉ እንደ ተጠበቀ ሆኖ በተለይ ደግሞ ለወንድ ውበት ልኬት መስፈርት ማውጣቱ የሚቸግር ጉዳይ ነው። ለውዳቤ ሴቶች ቆንጆ ወንድ ማለት ረጅም አፍንጫ፣ ፈካ ያለ የቆዳ ቀለም፣ ጎላጎላ ያሉ አይኖች፣ አጫበረዶን የሚያስንቁ ጥርሶችና ሎጋ ቁመና ያለው ኩበሌ ነው። ይህን አሟልቶ የተገኘን ጉብል የራስ ማድረግ የውዳቤ ኮረዳ የቀንተሌ ትልም ነው። ወንዶቹ በውበት ልቀው ተመራጭ ለመሆን፣ ሴቶቹም ቆንጆን ለመምረጥ ምቹ ሁኔታን የሚፈጥር በውዳቤዎች ዘንድ ትልቅ ስፍራ የሚሰጠው ባህላዊ ስርዓት አለ። የጌሬዎል ስርዓት
ይህ ባህላዊ ስርዓት ወንዶች የቁንጅና ውድድርም ያደርጉበት ነው። በዚህ ውድድር ላይ ቀርቦ አይን ውስጥ ለመግባት ታዲያ እንዲሁ ዘው ተብሎ ወደ ግጥሚያ ሜዳው አይገባም። ስርዓቱ በአመት አንድ የሚከናወን ነው። አመቱን ሙሉ ውበታቸውን ለመጠበቅ ሲባጁ ከርመው ነው ውድድሩንም ያካሂዱት። እድል ከቀናቸውም ለፍቅር አጋርነት ይመረጡበታል። እኛም ዘንድ እንዳለው ዶንጋ አይነቱ መድረክ ከሚከፈለው መስዋዕትነት በእጅጉ ያነሰና እየተዝናኑ የሚከውኑት ነው። ካልተሳካለት ልፋቱን እያሰበ ወደ መጣበት ቢመለስ እንጂ እህል ውሃ የማያሰኝ በትር አይቀምስም። ወደ ውዳቢዎች የቁንጅና ውድድር እንመለስ። አመት ሙሉ የተደረገው ቅድመ ዝግጅት እንደተጠበቀ ሆኖ ውድድሩ ከመጀመሩ በፊት ወንዶቹ ለመጨረሻው ሰላማዊ ፊልም ያለመዘጋጀት ከግማሽ ቀን ያላነሰ ጊዜን ያጠፋሉ። ፊታቸውን ለማስዋብ የሚጠቀሙበትን ባህላዊ ሜካፕ የተለያዩ አይነት ቀለማት ካላቸው የበረሃ ተክሎችና የሸክላ አፈር ያዘጋጃሉ። የጥርስ አጫ በረዶነት ጎልቶ እንዲወጣ መላላቸው። መላው ቀላል ነው። የጥርስ ንጽህና ከመጠበቅ በተጨማሪ ንጣቱ ጎልቶ እንዲታይ ያው ከንፈራቸውን የማጥቆር መላ ነው። ባለደማቅ ቀለማት አልባሳትና ጌጣጌጦችን በመጠቀም አይን ውስጥ የመግባትና የመመረጥ እድላቸውን ያሰፋሉ። ይህ ብቻ መሆኑ ግን ተመራጭ አያደርግም። ጥሩ ዳንኪረኛ መሆን ያስፈልጋል። በዳንሱም ልቆ ለመገኘት በቂ ልምምድ ያደርጋሉ። ውድድሩ ከመጀመሩ በፊት እንግዲህ ለግማሽ ቀን ያህል ተጠምደው የሚውሉት እነዚህ ቅድመ ዝግጅቶች በአግባቡ መከናወናቸውን ለማረጋገጥ ነው። የውድድሩ መጀመር እንደተበሰረ ሁሉ በልጦ ለመገኘት ያለ የሌለ አቅሙን አሟጦ ይጠቀማል። በዚህ በጌሬዮን የወንዶች የቁንጅና ውድድር ባህላዊ ስርዓት ወጣቶቹ ያምርብናል የሚሏቸውን ዘፈኖች ክብ ሰርተው ይዘፍናሉ፣ ይጨፍራሉ። በመዝናናት ሰበብ ዋናው ነገር ሳይዘነጋ ነው። ታዲያ አንዳቸው ከአንዳቸው የተሻሉ መሆናቸውን ለማሳየት አይኖቻቸውን እያንከባለሉና የጥርሶቻቸው ውበት እንዲታይ እንዲህ ፈገግ እያሉ ለታዳሚዎቹ በተለይ ለወጣት ሴቶቹ ይታያሉ። ከወንዶቹ ትይዩ የሚታዩት እነዚህ ንስቶች በአብዛኛው ውሃ አጣጫቸውን ለማደን ነው እዚህ ጎራ ያሉት። እናም በውበቱ ልባቸውን የማሸፈት አቅም ያለውን ወንድ ለመምረጥ በንቃት ጭፈራውን ይከታተላሉ። ያገቡ ሴቶች ደግሞ ክብ ሰርተው ለሚጨፍሩት የውዳቤ ቆንጆ ወንዶች አድናቆትን እየሰጡ በጭፈራቸው ይዝናናሉ። ይህ ስርዓት እየተካሄደ ያለበት ቦታ እጅግ ሞቃታማ ነው። 50 ዲግሪ ሴልሺየስ በሚደርስ ሙቀት ውስጥ ነው ቆንጆቹ የሚፈተኑት። ሙቀቱን ተቋቁመው እስከ ፀሐይ ግባት ድረስ ያለ ድካም እየጨፈሩ ለመቆየት እንዲረዳቸው አነቃቂ ቅጠል በሻይ መልክ ይጠጣሉ። ለወንድም ሆነ ለሴት የውበት ብይኑ እንደ ተመልካቹ መሆኑ ካልቀረ ዘንድ ቆንጆን መለየቱ ቀላል ስራ አይሆንም። ከበዓሉ ታዳሚያን መካከል 3 ወጣት ሴቶች ይመረጡና የዳኝነቱን ስራ ያከናውናሉ። ዳኞቹ በደራው ጭፈራ መካከል በመግባት በውበቱ አቻ አልተገኘለትም ያሉትን የአመቱ ቆንጆ ለመምረጥ ወዲህና ወዲያ እያሉ በንቃት ይከታተላሉ፣ ይገመግማሉ። ከዚህ ሂስግለ ሂስ ከሌለበት ግምገማ በኋላ ሴቶቹ ዳኞች የየራሳቸውን ቆንጆ ይመርጣሉ። ሌሎቹ
ዳኞቹ ያላገቡ ሴት ታዳሚያን መምረጥ የሚችሉት ዳኞቹ ከመረጧቸው ውጪ ያሉ ወንዶችን ነው። በውዳቤ ማህበረሰብ ወግና ልማድ መሰረት ሴት ልጅ ከጋብቻ በፊት ከአንድ በላይ የፍቅር ጓደኛ እንዲኖራት መብት አላት። ከወንዶቹ በተለየ ይህ ለሴቶች የተሰጠ ልዩ ነጻነት ይመስላል። በባህላቸው ለቁንጅና የሚሰጡት ቦታ ከምንም የሚወዳደር ባለመሆኑም በጋብቻ ላይ ያለች ሴት እንኳን ብትሆን የትዳር አጋሯ መልከ ጥፉ እንደሆነ በገዛ እጁ ካመነ ባለቤቱ ከትዳሯ ውጪ ሄዳ ከቆንጆ ወንድ ቆንጆ ልጆችን እንድትወልድ እስከ መገፋፋት ይደርሳል። በውዳቤዎች ዘንድ ወንዶች ይመረጣሉ እንጂ እንብዛም አይመርጡም። በዚህ መልኩ የተካሄደው የዕለቱ የጌሬዮል ስርዓትና ዝናባማው ወቅት እንዳበቃም ሁሉም ወደ ተለመደው የዕለት ተዕለት ህይወት ይመለሳል። ህይወትን ለማስቀጠል ብቻ ሳይሆን ውበትንም ጠብቆ ለማቆየት የሚደረገው ትግልም ዳግም ይቀጥላል።